እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ቬጂቴብል ሾርባ ነው። በጣም አሪፍ፣ በጣም ምርጥ። የፈለጋችሁትን ነገር እናንተ መጨመር ትችላላችሁ። እኔ ያለኝን ነው የምጠቀመው። ምን እንዳለኝና ወደ ስራው እንሄዳለን። እሺ፣ ያሉኝ ነገሮች ይገልጻሉ። እዚህ ጋር ቲማቲም ቲማቲም አለኝ። የቲማቲም የቆርቆሮ ነው። እሱ መጠቀም አለባችሁ። እሱ መጠቀም ትችላላችሁ። እዚህ ጋር ፔፐር አለኝ ወይም ትልቁ ቃሪያ አለኝ። እዚህ ጋር ድንች አለኝ። እዚህ ጋር ፓስታ ወይም መኮረኒ የፈለጋችሁ መጠቀም ትችላላችሁ። ዝኩኒ አለኝ። እዚህ ጋር ካሮት አለኝ። እዚህ ጋር ደግሞ ሰለሪ አለኝ። እዚህ ጋር መሽሩም ወይም እንጉዳይ አለኝ። እዚህ ጋር ሽንኩርት አለኝ። እዚህ ጋር ጥቁር ቅመምና ጨው አለኝ። እዚህ ጋር ኦሪጋኖ አለኝ። እዚህ ደግሞ ነጭ ሽንኩርት አለኝ። እነዚህ ናቸው። ለሁሉም ድንች ያስፈልገናል። እነዚህ ሁሉም የምንጠቀማቸው በጣም ምርጥና አሪፍ ቪዲዮ ነው። ትወዱታላችሁ። ወደ አሰራሩ እንሄዳለን። እሺ፣ ትልቅ ድስት ጣላችሁ። ከዛ ዘይት ትጨምራላችሁ። ከዛ ሽንኩርታችሁን ጨምራላችሁ። ሽንኩርታችንን እንዲህ እንጠብሳለን። ከዛ ምንድነው የምናደርገው? በጣም ጠንካራ የሆኑትን መጀመሪያ እናበስላለን። ሰለሪ እንጨምራለን። ካሮት እንጨምራለን። ድንች እንጨምራለን። ይሄንን ለ5-6 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። ኦሊቭ ኦይል የተጠቀምኩት እናንተ የፈለጋችሁት መጠቀም ትችላላችሁ። እንጠብሳለን። ትልቅ ድስት ያስፈልጋችኋል። በቃ ቀጣዩን አብረን እናያለን። ሁሉ ጊዜ ግን መጀመሪያ የምትጠብሱት ጠንካራውን ነው። ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ ከለርፉል ሆኖ እንዴት እንደሚያምር በጣም ያምራል። ይኸው እየተጠበሰ ነው። ምን እንጨምራለን? ነጭ ሽንኩርት እንጨምራለን። ከዛ ጥቁር ቅመም፣ ጨው እንጨምራለን። ኦሪጋኖ ቅመማችንን እንጨምራለን። ከዛ ምን እንጨምራለን? ፓስታ ወይም መኮረኒ የፈለጋችሁትን መጠቀም ትችላላችሁ። ይሄን ለ4-5 ደቂቃ እንጠብሳለን ከቬጂቴብሉ ጋር ማለት ነው። ከዛ ቀጣዩን አብረን እናያለን። እንዴት እንደሚያምር ይኸው ከለርፉል ሆኖ ያምራል። በቃ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ አሁን ሌሎቹን እጨምራለሁ። ቶሎ የሚበስሉትን ማለት ነው። ቅድም ጠንካራዎቹን አሁን ቶሎ የሚበስሉትን ፔፐር እጨምራለሁ። ዝኩኒ እጨምራለሁ። ከዛ መሽሩም ወይም እንጉዳይ እንጨምራለን። እሱን እንጠብሳለን። እሱም ለ4-5 ደቂቃ እሳታችንን ማከለኛ አድርገን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ የፈለጋችሁትን ቬጂቴብል መጨመር ትችላላችሁ። የፈለጋችሁትን ነገር መጨመር ትችላላችሁ። ጎመን መጨመር ትችላላችሁ። ከፈለጋችሁ ጥቅል ጎመን መጨመር ትችላላችሁ። ምስር፣ ቢንስ መጨመር ትችላላችሁ። እኔ አልጨምርም። እናንተ ግን ጨምራችሁ ጠብሳችሁ መስራት ትችላላችሁ። ይኸው የኔ ከለር ፍሎራ ምርጥ ሆና ቀጣዩን አብረን እናያለን። እሺ፣ ያው አትክልቶቼ ያው ተጠብሰው እዚህ ደረሱ። ምን እጨምራለሁ? ቲማቲም የቆርቆሮ የተጠቀምኩት ቲማቲማችንን እንጨምራለን። ከዛ ቲማቲማችንን እናዋሃዳለን። ለዚህ እናዋሃዳለን። ከዛ ምን እንጨምራለን? ውሃ እንጨምራለን። እሳታችንን ማከለኛ እናደርግና ለ12 ደቂቃ እናበስለዋለን። ከዛ ይሄንን ለ12 ደቂቃ እሳታችንን ማከለኛ አድርገን በደንብ አድርገን እናበስለዋለን። ራሱ ትክትክ ይላል። ክዳን ያስፈልገናል። እንከድናለን። ከዛ ቀጣዩን አብረን እናያለን። እሺ፣ እሳታችንን እናጠፋለን። ዋው! አያችሁ እንዴት እንዳማረ ምርጥ ሆኗል። ዋው! የሚያምር ሾርባ ሆኗል። ምን እንጨምራለን? እርጥብ ቅጠል ፓስሊ እንጨምራለን። ከዛን በጠረጴዛ ዙሪያ እንገናኛለን ማለት ነው። ዋው! እንዴት እንደሚያምር ምርጥ ሆኗል። በጠረጴዛ ዙሪያ እንገናኛለን።
እሺ ይኸውላችሁ ቬጅቴብል ሱፔ እንደዚህ አምሮ ሾርባው ምርጥ ሆኖ በጣም አሪፍ ነው። የፈለጋችሁትን መጨመር ማሳነስ ትችላላችሁ። የፈለጋችሁት ቬጅቴብልን መጠቀም ትችላላችሁ። እኔ ለዛሬ ይሄ ነው በጣም አሪፍ ነው። ወፈር ያለ ብሉኝ የሚል ምርጥ ነው የሰራላችሁ። ብዙዎቻችሁ ጠይቃችሁኛል። ሲምፕልና ቀላል ነው። ሰርታችሁ ተመገቡ። በሌላ ቪዲዮ እስከምንገናኝ ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎች አመሰግናችኋለሁ። በሌላ ስራ እስከምንገናኝ የዛሬ የቬጅቴብል ሾርባ አሰራር ይሄ ነበረ። ቻው